ሰላም ጤና ይስጥልን እንዴት አላችሁ የባራ ቴክ ቤተሰቦች ተስፋ ነኝ ዛሬ ደግሞ በአዲስ 500 ቬቺስ ማይኒንግ ፓወር ልታገኙበት በሚችሉት አዲስ ክላውድ ማይኒንግ ዌብሳይት ተገናኝተናል ከፈለግን በቢትኮይን በትሮን በቲአርኤክስ በባይናንስ ኮይን በቢኤንቢ እንዲሁም በቢትካሽ እንዲሁም በላይት ኮይን በዶጅ ኮይን ማይን ልናደርግባቸው የምንችለው ምርጥ ዌብሳይት ነው እንዲሁም ሌላም አማራጭ አለን በሊንክ በኢቴሪየም በኢቴሪየም ክላሲክ እንዲሁም ደግሞ በዶት በሺባኢኖ በካርዳኖ ወይ ደግሞ ኤዲኤ እንዲሁም በUSDT ሁሉ አማራጭ ያለው በኤክስአርፒ በዜድ ካሽ በዶጅ ኮይን በመረጥናቸው ማይል ልናደርግበት ምንችል ምርጥ ዌብሳይት ይዤላችሁ መጥቻለሁ እሱን ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አረግላችኋለሁ በዛ ስትገቡ $5 ማግኔት ትችላላችሁ ወይም ደግሞ 500 ቬቺስ ማይኒንግ ፓወር አላችሁ ማለት ይሄው የሳይቱ ስም velora.io የሚባል ሲሆን ሊንኩን ዲስክሪፕሽን ቁጭ አርጌላችኋለሁ ወደ ዲቴሉ ከመግባታችን በፊት ግን ለባራቴ ካዲስ ሲሆናችሁ ሰብስክራይብ እንድታረጉ ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቱን ኦል በማድረግ እንዲሁም ደግሞ ይሄን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት ጋብዛችኋለሁ ፍሪ ክላውድ ማይኒንግ ፕላትፎርም ነው እዚህ ጋር እንደምትመለከቱት ልክ ሪጅስተር ስታረጉ $5 ወይ ደግሞ 500 ቬቺስ ማይኒንግ ፓወር ታገኛላችሁ ማለት እያንዳንዱ ነገር ዲቴል አሳያችኋለሁ በ60 ቀን ውስጥ ምንም 5 ሳንቲም ዲፖዚት ሳታረጉ የሰራችሁትን ሚኒመሙን ስታሟሉ ወጪም ማረክ ትችላላችሁ ማለት ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ በዛ ስለገባችሁ ቦነሳችሁ $5 ይሆናል ማለት ነው አሁን ቀጥታ እያንዳንዱ ነገር እናያለን ማለት ነው እነኚህን እያንዳንዱ ነገር አሳያችኋለሁ ቀጥታ እናንተ ምንድነው ያን ሊንክ ትጫኑና ሪጅስተር መተለውን ትጫኑታላችሁ ከዛ ከላይ ዩዘር ኔም ስም ታስገባላችሁ ኢሜላችሁን ከዛ ደግሞ ፓስወርድ እንደገና ድጋሚ ፓስወርዳችሁን ታስገቡና I am human መተለውን ክሊክ አርጋችሁ ክሬት አካውንት ትሉታላችሁ እኔ አካውንት ስለከፈትኩኝ ሎጊን ነው ማለት ግን አዲስ ነው የከፈትኩት ማለት ልክ ሎጊን ልትሉ ሪካፕቻ እናንተ ሰው መሆናችሁን ማረጋገጫ ክሊክ ክሊክ ታረጋላችሁ እዚህ ጋር አሁን ስክሪን አለ በምስሉ ላይ እንደምታዩት መሰለት ክሊክ ክሊክ ታረጉና ቬሪፋይ ትሉታላችሁ ቀጥታ ወደ ዳሽቦርዳችሁ ይወስዳችኋል ማለት ነው በዚህ አጋጣሚ ባራቴክ ሰብስክራይብ እንድታረጉ በአክብሮት ጠይቃችኋል ቀድም እንዳልኳችሁ በቢትኮይን ለምሳሌ ማይን ማረግ የምትፈልጉ ከሆነ ቢትኮይን መተለው ጋር 100% እስኪመጣ ትስቡታላችሁ ማለት አሁን ይሄው 60 80 ያለ በቢትኮይን ማይን ማረግ ጀምሯል ማለት አይ በቢትኮይን አልፈልግም እኔ የምፈልገው ደግሞ በሌላ ኮይን ለምሳሌ በትሮን ቲአርኤክስ ከሆነ የቢትኮይንን 0 እናደርገውና ትሮን ቲአርኤክሱን 100% እናደርገዋለን ቀጥታ ይሁን እንደዚህ ጋር እየተሽከረከረ ይጀምራል ማለት ነው አሁንም እኔ የምፈልገው በትሮን ቲአርኤክስ አይደለም ካላችሁ ወደሚቀጥለው ትሄዳላችሁ ማይኒንግ ፓወራችሁ 500 ቪኤችኤስ ነው ማለት ነው ስለዚህ እሱን ለማድረግ ደግሞ ትሮን ሚሊዮን 0 እናደርግና ለምሳሌ ባይናንስ ኮይን ወይ ደግሞ ቢኤንቢ ከሆነ ምንፈልገው እሱን 100% ላይ እናረጋለን ቀጥታ ልክ 100% ስናረጋው ማይን ማድረግ ይጀምራል ማለት ነው ከነኚህ ካሉ ከረንሲዎች ሁሉ መምረጥ ትችላላችሁ የፈለጋችሁትን ማለት እኔ አሁን ለምሳሌ ቢኤንቢ ሚለውን 0 ላርገውና በዶጅ ኮይን ማይን ያርግልኝ ብዬ ብፈልግ ዶጅ ኮይን ጋር ያለውን 0 የነበረውን ቀጥታ ምን አረጋዋለሁ 100% እስኪሆን ወስደዋለሁ ማለት ነው በዚህ መልኩ በቀጥታ በዜሮ ምንም ኢንቨስት አታደርጉ በ500 ቬቺስ ማይኒንግ ፓወር ማይን ማረክ ትችላላችሁ ማለት ነው እነኚህ ሁሉ አማራጮች አሏችሁ ከዛ ደግሞ ወደ ግራ በኩል እንሂድና ቦነስ ሚላለ ቦነሱ አንዴ ክሊክ ስታረጉት ሁለት አማራጭ አለው መጀመሪያ በየ6 ሰዓቱ እየመጣችሁ ከአንድ እስከ 5 ቬቺስ ማይኒንግ ፓወር መታገኙበት ጌት ቦነስ መተላለች እሷን አንድ ጊዜ እንጫናታለን ልክ ስንጫን አው ሰክሰስ 2 ቬቺስ አገኘው ማለት ነው 500 ነበርን ሲደመር 2 502 ይሆናል ይሄን በየ6 ሰዓቱ እየመጣችሁ ክሌም ማድረግ ሌላው ቪዲዮ በመስራት ዩቲዩብ ላይ በመጫን መታገኙት ነው እሱን ለማድረግ ደግሞ ዩቲዩብ ቻናላችሁ ሞኔታይዝድ መሆን አለበት 100 ሰብስክራይበር ሊኖራችሁ ይገባል ታይትላችሁ ውስጥ የሳይቱን ስም መጥቀስና ሂማን ቮይስ ላይክ ኮሜንት እነኚህ ነገሮች ሁሉ ታይተው ከ20 እስከ 8000 ልታገኙት ይችላልላችሁ ማለት ነው ይሄው እዚህ ጋር እንደምታዩት አሁን 502 ቬቺስ ማይኒንግ ፓወር ሆኖልኛል ከዛ ደግሞ ዲፖዚት በማድረግ ማይኒንግን እጨምራለሁ ካላችሁ እዚህ ጋር ያሉት ከረንሲዎች ሁሉ ከ18 በላይ ከረንሲዎች አማራጭ አላችሁ ለምሳሌ ቲአርኤክስ ወይ ደግሞ USDT USDTን መመርጠው ነው ብዙ ጊዜ አንድ USDT ከ1 ዶላር ጋር አኩር ስለሆነ ብዙ ካልኩሌሽን አይፈልግም ማለት ነው
USDT እናረግና 1 USDT ከ1 ዶላር ጋር እኩል ነው ይልናል። ለምሳሌ 10 USDT ኢንቨስት ብናረግ ስንት ነው ማይኒንግ ፓወራችን የሚሆነው የሚለውን እንይ። 10 USDT ኢንቨስት ስናረግ 10 ዶላር ነው። እሱም ደግሞ 1502 VHS per second mining power ነው። 1000 ይጨምራል 500 የነበረ ላይ ማለት ነው። ፕሮፊታችንም 15 ዶላር ይሆናል ማለት ነው። አይ አቅሜ ከፍ ያለ ነው ካላችሁና 50 ዶላር ወይ ደግሞ 50 USDT ኢንቨስት ብታረጉ ስንት ነው? 5500 VHS mining power ይኖራችኋል። በዛም ፕላናችሁ 2% በየቀኑ ታገኛላችሁ ማለት ነው። ፕሮፊታችሁም 100 ዶላር ይሆናል ማለት ነው። አይ ከዛ በላይ ደግሞ 100 ዶላር እዚህ ጋር ግን ማስተዋስ ያለባችሁ እኔ ፋይናንሻል አድቫይዘር አይደለሁም እንድትከስሩም አልፈልግም ብከስር አይጎዳኝም የምትሉትን መርጣችሁ ኢንቨስት ማድረግ የናንተ መብትና ግዴታ ነው። ለምሳሌ 100 ዶላር ኢንቨስት ብታረጉ ስንት ነው? 10000 VHS mining power ሲኖራችሁ 2% ታገኛላችሁ። ፕሮፊታችሁም 200 ይሆናል ማለት ነው። ከዛም በላይ አቅም አለኝ ቶሎ እንዲፈጥንልኝ ይፈልጋሉ 500 ዶላር ኢንቨስት ላድርግ ካላችሁ ስንት ነው የምታገኙት? 50000 VHS mining power ሲኖራችሁ 1500 ዶላር ወይ ደግሞ 3% ደግሞ ፕሮፊታችሁ ይሆናል ማለት ነው። ከዛ ደግሞ 1000 የፈለጋችሁት ዲፖዚት ማድረግ ትችላላችሁ። 1000 ብታረጉ አሁን 100000 VHS ይሆናል። እንዲሁም ደግሞ ፕሮፊታችሁ ወደ 3000 ይሆናል። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛም እንድትገቡ ጋብዛችኋለሁ። ለባራት አዲስ ይሆናችሁ ቤተሰብም ይሆናችሁ ይሄን ቪዲዮ ላይክ እንድታረጉ በአክብሮት ጋብዛለሁ። ልክ ከዛ በኋላ ዲፖዚት ምታረጉትን ብር ከወሰናችሁ በኋላ ዲፖዚት ስትሉት ዋሌት አድሬስ ይሰጣችኋል። ቀጥታ ዋሌት አድሬሳችሁ ሊወስዳችሁ የፈለጋችሁትን ብር ዲፖዚት ማድረግና ማይኒንጋችሁን ከፍ ማድረግ ትችላላችሁ ማለት ነው። እሺ ወደሚቀጥለው ስንሄድ ዊዝድሮዋል ወይ ደግሞ ሪፈራል የሚለውን እኔ መጀመሪያ ከዊዝድሮዋል በፊት ሪፈራል ላይ ሊንካችሁን በሶሻል ሚዲያ በተለያዩት በቴሌግራም በዋትሳፕ በቲክቶክ እና በፌስቡክ ሼር ስላደረጋችሁ በእናንተ አንድ ሰው ሲገባ አንድ ቪችስ ማይኒንግ ፓወር እንዲሁም ደግሞ ኢንቨስት ሲያደርግ ደግሞ ኢንቨስት ያደረገውን 15% ለእናንተ ይጨመርላችኋል። ሊንኩን እዚህ ጋር ታገኛላችሁ። እኔም ዲስክሪፕሽን ቦክስ ላይ ቁጭ አርቅ ያለው በዛ እንድትገቡ ደግሞ በአክብሮት ጋብዛለሁ። በዚህ መልኩ ሼር በማድረግ ኮሚሽን ማግኘት ትችላላችሁ ማለት ነው። ዊዝድሮ ለማድረግ ሚኒመሙን ስታሟሉ ቀጥታ ዊዝድሮዋል የምትለው ጋር ትመጡና ከረንሲዎች ክሪፕቶ ከረንሲዎች እዚህ ጋር አሉ። ከተዘረዘሩት ማይን ያደረጋችሁት ለምሳሌ አሁን በእኔ በዶጅ ኮይን ነው ማይን እያደረገ ያለው ወደ 0.009 ደርሷል። ከዚህ ጋር ትመርጣላችሁ። ሚኒመሙን ስታሟሉ ነው ግን ዊዝድሮ ማድረግ የምትችሉት። ሚኒመሙ ስንት ነው የሚለውን ቀጥታ ወተን የምናይ ይሆናል። ካልሆነም ደግሞ ኤክስቼንጅ ማድረግ ትችላላችሁ ወደ ዩኤስዲቲ ማለት ወደ ስቴብል ኮይን ዩኤስዲቲ ማለት ቀጥታ እዚህ ጋር አሁን ለምሳሌ ዶጅ ኮይኑን ዊዝድሮ ለማድረግ አማውንቱ ሲሞላላችሁ እዚህ ጋር መታችሁ ዋሌት አድሬሳችሁን አስገብታችሁ ዊዝድሮ ማድረግ ነው ቀጥታ ማለት። አሁን እስቲ ሎግ አውት እንበልና ፍሪኩዌንት ላይ አስክድ ኩዌስቸን ላይ እንመጣና ስንት ነው ሚኒመም ዊዝድሮ አሉ። ወደታች ስንወርድ ኤፍኤኪው የሚለው ጋር እናገኛለን ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛ እንድትገቡን በአክብሮት ጋብዛችኋለሁ። ሚኒመም ዊዝድሮዋሉ ለማግኘት ወደታች እንወርዳለን። ፍሪኩዌንት ላይ አስክድ ኩዌስቸን የሚለውን አግኝተናል። ከዛ ታች እንወርድና ወደታች ይኸው ዋት ኢዝ ዘ ሚኒመም ዊዝድሮዋል አማውንት የሚለውን አንድ ጊዜ ክሊክ እናደርገዋለን። በየክሪፕቶ ከረንሲው አማራጮች አሉ። ለምሳሌ በቢትኮይን ማይን የምታደርጉ ከሆነ 0.0008 ቢትኮይን፣ በዶት ከሆነ 1.2 ሲሆን፣ በሺባ ኢኑ ሲሆን 850,000፣ በኢቴሪየም 0.26፣ በኤዲኤ 20 እንዲሁም እያለ በዩኤስዲቲ 10 ዩኤስዲቲ ስትደርሱ ዊዝድሮ ማድረግ ትችላላችሁ። በዶጅ ኮይን ከሆነ 150፣ በዜድ ካሽ 0.16 እና በቲአርኤክስ ማይን የምታደርጉ ከሆነ ደግሞ 150 ስትደርሱ ዊዝድሮ ማድረግ ትችላላችሁ። ይሄ ቪዲዮ ጠቅሞኛል ብላችሁ ካመናችሁ ሼር እንድታደርጉ ላይክ እና ሰብስክራይብ ማድረግ እንዳይረሳ። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛ ስትገቡ ደግሞ አትራፊ ትሆናላችሁ። 5% ወይ ደግሞ 5 ዶላር ኮሚሽን ታገኛላችሁ ማለት። በሌላ ቪዲዮ እስከምንገናኝ የዛሬው ይሄን ይመስላል። ሰላም ቆዩልኝ። ቸር ሰንብቱልን።